አሜን ነው ወይ? ከዚህ ጌታ ጋር መታረቅ የምትፈልጉ ሰዎች ጸልይልኝ፣ በእኔ ህይወት ቃል አጣ የምትሉ ሰዎች ካላችሁ መጸለይ ይፈልጋሉና እኛ ሁላችን እጆቻችን እያጨበጨበን እነሱ እዚህ ጋር ይመጣሉ። እኔ ጋር ነው ተባረኩ። በደንብ እያጨበጨበን ባደከ ስፔሻሊ ሶስት ሰዎች አላችሁ በዚህ ጉባኤ ውስጥ እንደምታገለግሉ ሁሉ በየቦታው ተምት የተነገራችሁ ግን እስከዛሬ ድረስ መወሰን ያቃታችሁ ሰዎች አላችሁ። ከዚህ በፊት በጌታ በነበራችሁ አሁን ነው ቦታ ያጣችሁ ቶሎ ተመጣላችሁ ጥሪ ያለባችሁ እናንተ የእግዚአብሔር ሰዎች ጻድቅ ሰባቴ ቢሆን ሰባቴ ይነሳል። እግዚአብሔር መውደቅን አይደለም መነሳትን ነው የምጠብቀው። በዛሬ ቀን ከዚህ ጌታ ጋር ትወሰናለህ። ህይወት ሙሉ ይመለስ፣ ታሪክ ይቀየር፣ ጸጋ ይመለስ። ትላንትና ትተህ የወጣው ያ መልካሙ ሽታ ወደ አንተ ይምጣ። እናጨበጭባለን። ቶሎ ከመጣችሁ ጸልላችኋለሁ። ስጋ ስፍሬ ከራቀ ሰንበት በት ብሏል። ሆኖልኛል ተሳቶልኛል። ስጋ ስፍሬ ከራቀ ሰንበት በት ብሏል። ይሆንልኛል ተሳቶልኛል። ስጋ ስፍሬ ከራቀ ሰንበት በት ብሏል። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ አቅሜን አውቃለሁ በሱ አለኝ። ጉባኤ ደስ ያለው ሰው አለ? ስለነሱ ኢየሱስ ጌታ ነው። አሜን ነው። ሃሌሉያ። እስኪ አንድ ከፍ አድርጉ እጆቻችሁን ልጸልላችሁ። ከፍ አድርጉ ሁለት እጆቻችሁን፣ ሁለት እጆቻችሁን ደስ ያላችሁ ማና አልጋል ካዛ እንዲህ ብሎ ከኔ ጋር እግዚአብሔር ሆይ ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሥጋንም ክጃለሁ፣ ሰይጣንም ክጃለሁ። በቤት ይኖራለሁ። ኃጢአቴንም በልጅ በኢየሱስ በኩል ይቅር በለኝ።
ከዛሬ ጀምሮ አዲስ ሰው አድርገኝ በጌታ በኢየሱስ ስም አሜን ሃሌሉያ ኢየሱስ ጌታ ነው ጌታ ይባረክ ክፉ አገኛችሁ ደስታችን ሙሉ ይሁን እድሜያችሁ ወጣትነታችሁ ከዛሬ ጀምሮ ያማረ ይሁን በሁሉን ተከናወነው በኢየሱስ ስም ተባረኩልኝ